የኢትዮጵያ አየር መንገድ በቅርቡ ከቦይንግ እና ከኤርባስ አውሮፕላን ኩባንያዎች በድምሩ 84 የመንገደኞች አውሮፕላኖችን ለመግዛት ስምምነት ማድረጉን የአየር መንገዱ ዋና ሥራ አስፈጻሚ መስፍን ጣሰው ተናግረዋል። አየር መንገዱ ያስቀመጠውን ራዕይ እውን ለማድረግ የአውሮፕላን ግዢ ስምምነቱ መፈጸሙንም ነው የገለጹት። በቀጣይም በጥናት ላይ የተመሰረተ ተመሳሳይ የአውሮፕላን ትዕዛዞችን ለማድረግ መታቀዱን ገልጸዋል። ሰሞኑን ጥናት አካሄደን የጥናቱ ውጤት ባሳየን መሰረት ከቦይንግ 31 ኮንፈርምድ የምንለው ተጨማሪ ደግሞ 30 በላይ የሚሆኑ ኦፕሽን የምንላቸው በሚመጡት ጥቂት ዓመታት ኮንፈርም የምናደርግላቸው ዋጋው ግን በዚያው ዋጋ የሆነ በድምሩ 67 አውሮፕላኖች ልንገዛ ተስማምተናል። በተጨማሪም ኤርበስ ከሚባለው ኩባንያ ጋር 11 S350 ዳሽ 900 ዳሽ 900 የሚባሉ ፈርም ኦርደርስ 11 እንደዚሁም ወደፊት ኮንፈርም እናደርግላቸው 6 በድምሩ 17 አዘናል። ሁለቱ ሲደመር 84 ይደርሳል። በዚህ አንቆምም። በሚመጣው አንድ ወር ውስጥ ተጨማሪ ከፍተኛ ብዙ መንገደኛ የመሸከም አቅም ያላቸው እስከ 400 መንገደኞች ማጓጓዝ የሚችሉ አውሮፕላኖች ኢቫሉዌት እያደረግን ነው። ኔጎሽት አድርገናል። በቅርቡ እናዘዛለን እና ይሄ ወደ 100 አካባቢ ለማድረስ ነው የምናስበው። በተጨማሪ የሚገዙት አውሮፕላኖች 100 መንገደኞችን መጫን የሚችሉና ለሀገር ውስጥና ለጎረቤት ሀገራት ትራንስፖርት ለማዋል መታቀዱን ጠቁመዋል። 100 መቀመጫ ያላቸው ደግሞ እዚሁ ሀገር ውስጥና ጎረቤት ሀገር የሚሄዱ አውሮፕላኖች እያጠናን ነው። የዚያም ጥናታችን ስናጠናቀቅ ተጨማሪ እናዛለን። በዚህም ግዙፉ የኢትዮጵያ አየር መንገድ ፈጣን እድገትን በመከተል ዓለም ላይ ካሉ 20 ምርጥ አየር መንገዶች መካከል አንዱ ለመሆን እየሰራ መሆኑን የተናገሩት ኢትዮጵያ አየር መንገድ በአሁኑ ሰዓት ከአፍሪካ ግንባር ቀደሙ ትልቁ ስኬታማ የሆነው አየር መንገድ ነው። አሁን ያለንበት አይበቃንም። እዚህ ልንደርስ የቻልነው ባለፉት 15 ዓመታት ያህል ስላደግን ነው። ስናድግ ከሌሎቹ አፍሪካ አየር መንገዶች ጋር አይደለም፣ ከአውሮፓ ከመካከለኛው ምስራቅ እና ከሌሎች አየር መንገዶች ጋር መወዳደር በመቻላችን ነው። ይህ እድገት የበለጠ ከነዚህ ታላላቅ ከሚባሉ ዓለም አቀፍ አየር መንገዶች ጋር ተወዳዳሪ ሆነን እንድንቀጥል። አሁን ችግራችን አፍሪካ ውስጥ አይደለም። አፍሪካ ብዙ ወደፊት ገፍተናል። በዓለም አቀፍ ደረጃ በራዕይ 2035 ዓለም አቀፍ ታላቅ ከሚባሉት ከሀያዎቹ አንዱ ለመሆን ነው እቅዳችንና ያንን ለማሳካት የምናደርገው እድገት ነው። የኢትዮጵያ አየር መንገድ በ2035 ዓመታዊ ገቢውን ወደ 25 ቢሊዮን ዶላር ከፍ ለማድረግና በዓመት 67 ሚሊዮን መንገደኞችን ለማጓጓዝ ራዕይ አስቀምጦ እየሰራ መሆኑም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው።